በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? በዚህ ጊዜ የጌታን ቃል አብራችሁ ልትካፈሉ በዚህ የዩቲዩብ ቻናላችን አብራችሁን ያላችሁ ሁላችሁም የእግዚአብሔር ጸጋና ሰላም ይብዛላችሁ። በምንቆይበት ጥቂት ደቂቃ ዛሬ ከኢየሱስ ክርስቶስ መከራ መቀበል መሞት ጋር በተያያዘ የእግዚአብሔርን ቃል እንካፈላለን። አብራችሁ እንድትቆዩ በእግዚአብሔር ፍቅር እንደገና እንጋብዛችኋለን። ዛሬ እንግዲህ በሀገራችንም ደግሞ በመላው ዓለም ሰዎች በልዩ ሁኔታ የኢየሱስ ክርስቶስን ሞት የሚያስቡበትና ልዩ ልዩ በዓላት እና መንፈሳዊ ስነ ስርዓቶች የሚያከናውኑበት ወቅት እንደመሆኑ እኛም እንደ እግዚአብሔር ቃል ምንድነው የእግዚአብሔር ቃል የሚለውን ከዛሬ ይሄንን አብረውን ከሚካፈሉ ወገኖቻችን ጋራ የእግዚአብሔርን ቃል እንማራለን። ጌታ ጸጋውን ያበዛልናል። ኢየሱስ ከእግዚአብሔር ዘንድ በመካከላችን ተገልጦ ወደዚህ ዓለም በመምጣት በአይሁድ ማህበረሰብ ዘንድ በእስራኤል በተለያየ አይነት ተአምራት፣ ድንቆች በማስተማር የመጣበትን የቤዛነት የማዳን ስራውን በሰዎች መካከል ሲፈጽም ነበረ። መጽሐፍ እንደሚል ወደ ገዛ ወገኖቹ መጣ ይላል እና የገዛ ወገኖቹም አልተቀበሉትም ይላል እና ባልተቀበሉት ወገኖቹ መካከል የእግዚአብሔርን ሕይወት የእግዚአብሔርን ማንነት የእግዚአብሔርን ባህሪ በሰዎች መካከል እየገለጠ ተመላልሷል እና እርሱ በቆየባቸው ጊዜያት በልዩ ልዩ አይነት መንገድ ማንነቱን ገልጧል። እሱ በተፈጥሮ ላይ ጌታ ነበረ። በአጋንንት ኃይል ሁሉ ላይ ጌታ ነበር። በበሽታዎች በደዌያት ሁሉ ላይ ጌትነቱን ገልጧል። ያ ብቻ አልነበረም፣ በሞት ላይ ራሱ ስልጣን ያለው ጌታ መሆኑን በሰዎች መካከል ተገልጦ ታይቷል፣ ተመላልሷል፣ ከሰዎች ጋር አብሮ ነበረ በዚህ ዓለም እና የመጣበት ተልእኮ በዚህ ዓለም የተገለጠበት ዋነኛ ዓላማ እና የአገልግሎቱም ጫፍ የነበረው ራሱን በመስቀል ላይ ስለ ብዙዎች ኃጢአት አሳልፎ መስጠት ነበረ እና ይሄንንም በካህናት አለቆች እጅ ታልፎ በመሰጠት በጲላጦስ የፍርድ ችሎት የሞት ፍርድ ተላልፎበት ጌታችን ኢየሱስ ክርስቶስ በመስቀል ላይ ንጹሁ ኃጢአት የሌለበት ቅዱሱ በመስቀል ላይ ተሰቅሎ ሞቷል እና ይሄ ታሪክ የማያውቀው ማንም ሰው የለም። ይሄን ታሪክ ሁሉም ሰው ይረዳዋል፣ በታሪክነቱ ያውቀዋል እና በጊዜ በካላንደር ቆጠራችን ራሱ ከክርስቶስ ሞት በፊትና በኋላ በሚል የሰው ልጆች ታሪክ ለሁለት ተከፍሎ ዘመናት የሚያምነውም የማያምነውም ታሪክ ቀን ይቆጥርበታል እና የኢየሱስ ሞት በሁሉም ሃይማኖቶች ዘንድ የታወቀና የተገለጠ ነው እና ቁልፉ ነገር ግን ምናልባትም ደግሞ ከብዙዎች ልብና አእምሮ ሰይጣን የሰወረው ታላቅ መጋረጃን የጣለበትና በብዙዎች መካከል ብዙ ቆሻሻ የተጨመረበት የክርስቶስ ሞት ትክክለኛ ጥቅም ምክንያት እንዳይገለጥ ሆኗል እና ዛሬ በእግዚአብሔር ቃል ብርሃን የክርስቶስ ሞት ምን አይነት ጥቅም ለሚከተሉት ወይም ለሚያምኑት ሁሉ ይሰጣል የሚለውን ባጭሩ የምንነጋገርበትና የምንወያይበት ክፍለ ጊዜ ነው። እያንዳንዳችን ከቅዱስ መጽሐፍ እርሱን እያነሳን እናወራለን። የተወደዳችሁ ተመልካቾቻችን አብራችሁን ሁኑና ይህንን የእግዚአብሔር ቃል እንድትካፈሉ እንደገና እንጋብዛችኋለን። ጸጋ ይብዛላችሁ። ከአቤኒ እንጀምር። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ስለ ጌታ ኢየሱስ ክርስቶስ የነገረ ሞቱ ወይም ስለ መሲሁ መከራ መቀበል ስናነሳ ሁሌም የሚታወሰን የመጀመሪያው መሰረታዊ ምክንያቱ ኃጢአት የሚለውን ነገር አንረሳም፣ ሁሌም ማለት ነው። እሱ ለምን ሞተ የሚለው ነገር ሲነሳ አብሮ የሚነሳው ውድቀታችን፣ ከእግዚአብሔር መለየታችን፣ ከእግዚአብሔር ፊት መጣላችን ነው። እሱ ነው የመጀመሪያው ነገር ማለት ነው። እየመጣበት ትልቁ ዓላማም እሱ ነው እና ዘፍጥረት 3:15 ይሄንን ሲነግረን መሲሁ ሰኮናው እንደሚነከስ እርሱ ግን የሰው ልጅ አሳች የነበረው ዲያብሎስን ደግሞ ራሱን እንደሚቀጠቅጥ የተናገረበት ክፍል አለ ማለት ነው። እዚህ ላይ ምን የምናስተውለው ነገር አለ? እንግዲህ መሲሁ መከራ ተቀባይ ነው ማለት ነው። መሲሁ በስቄት መንገድ የሚያልፍ ነው ማለት ነው እና
ጌታ ግን ይሄንን መንገድ መምረጡ ዋናው ነገር ምንድነው ነው? እንግዲህ መጽሐፍ እንደሚል ዓለሙ በክፉ እንደተያዘ እናውቃለን ይላል። ስለዚህ ይሄ ዓለም ሚዋጀው አካል ይፈልጋል ማለት ነው። ምክንያቱም በኃጢያት አድፏል፣ በኃጢያት ቆሽሽዋል፣ በኃጢያት ከእግዚአብሔር ባህሪ ጋር ማይስማማ ሆኗል እና እድፈት ገጥሞታል። ስለዚህ ጌታ ይሄንን ዓለም ለማዳን እንደመጣ በተለይ ሐዋርያው ቅዱስ ጳውሎስ ለገላትያ ቤተክርስቲያን በጻፈው መልእክቱ ላይ ክፉ ከሆነ ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል እና ታዲያ በሞቱ ምንድን ነው የሆነው ካለን እግዚአብሔር አብ አንድያ ልጁን ለእኛ መስጠቱን ነው እና የመስጠቱ ዋነኛ ዓላማ ደግሞ የእኛ መዳን፣ ከኃጢአት ነፃ የመውጣት፣ ከኃጢአት እስራት የመፈታት ለዘመናት ማንም ሊያስወግደው ያልቻለውን ነቢያት ያልቻሉትን፣ መላእክት ያልቻሉትን፣ የብዙ ኮርማዎችና እንስሳት መስዋዕት ደም መፍሰስ ያልቻሉትን፣ ከዛም ባለፈ ደግሞ ብዙ ጻድቃን ቅዱሳን የሚባሉት ሁሉ ሊያስወግዱ ያልቻሉትን ነገር ወይም በጥላቸው ያሳዩትን ነገር እግዚአብሔር አንድያ ልጁን እንግዲህ እንደ አምላካችን እንደ አባታችን ፈቃድ ነው የሚለው እና እግዚአብሔር በዮሐንስ ምዕራፍ 3 ቁጥር 16 ም እንደተናገረው ይህንን ዓለም እንዲሁ በመውደዱ ምክንያት እንዲሁ በማፍቀሩ ምክንያት ክፉውን ዓለም፣ ሰባራውን ዓለም፣ የተለየውን ዓለም፣ ከእግዚአብሔር እቅፍ የወጣውን ዓለም ወደ ራሱ ለመመለስ ወደ ራሱ ለማምጣት እግዚአብሔር ሰው ሊወደው የማይችለውን ሰው ሊያከብረው የማይችለውን ወይም ሰው ይህ የክብር መንገድ ነው ብሎ ሊጠራ የማይችለውን ራሱ የሞትን መንገድ፣ የመስቀልን መንገድ፣ የውርደትን መንገድ በመምረጥ በልጁ ራሱን ያስተዋወቀበት በልጁ ዓለምን የጠራበት መንገድ ነው ማለት ነው እና ዛሬም ይህንን መልእክት ለሚያደምጡ ዛሬም ይህንን መልእክት ለሚሰሙ የዚህ ፕሮግራም ወይም የዚህ መርሐ ግብር ተከታታዮችን የምንለው ምንድን ነው? ይህ መንገድ የራሱ የእግዚአብሔር መንገድ ብቻ ነው። ሰው በማናቸውም ሁኔታ ሞቶ ሕይወት ይሰጣል ብሎ አያስተምርም። እኔ ብሞት ኦልሬዲ ቤተሰቤ ይበተናል ነው የሚለው ሰው። ሁሉም ሰው የሚለው እንደዚህ ነው። ባል ወይም ሚስት ብትሞት ትዳሬ ይናጋል ነው የሚለው። ግን እግዚአብሔር በመንግስቱ ስጋት አልነበረበትም፣ ፍርሃት አልነበረበትም እና በሞቱ እኛን በማዳን በስብራቱ እኛን በመጠገን በውድቀቱ እኛን በማንሳት ይልቁን ደግሞ ክፉን ዓለም ወደ ራሱ ቅዱስና ንጹህ ወደ ሆነው መንግስቱ በማፍለስ ይጠራ ዘንድ የሞትን መንገድ እንደመረጠ ቅዱሳት መጻሕፍት ይነግሩናል። እግዚአብሔር ይባርክ። አቤኒ፣ በጣም ጥሩ ሐሳብ ነው ገላትያ ላይ የተነሳው ሐሳብ። እንግዲህ በእግዚአብሔር ፈቃድና በዘላለማዊ ሐሳብ ውስጥ የኢየሱስ ክርስቶስ ሞት አቻ የማይገኝለት የእግዚአብሔር ትልቅ ስራ ነው እና ይሄንን ሰው ማስተዋል ካልቻለ ኢየሱስ ሞቷል ብሎ የሚያደርጋቸው ማንኛውም ነገሮች ምንም ሊረቡት ሊጠቅሙት አይችሉም ማለት ነው እና እግዚአብሔር ያደረገውን ነገር እንድንረዳ ነው አሁን ይህን መልእክት እያስተላለፍን ያለ ነው እና በጣም በጣም ትልቅ ነገር ነው ያነሳኸው። እንግዲህ የሚቀጥለውን ደግሞ እስቲ ሀሳብ እንመልከት። በሞት ውስጥ ሌላው ምን ልናይ እንችላለን? ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ወንድማችን አቤኒ እንደተናገረው ከክርስቶስ ኢየሱስ መሰቀልና መሞት ጋር በተያያዘ ቅዱሳት መጻሕፍት የማይዘነጉት ዋነኛ የክርስትና ትምህርት አንዱ የኃጢአት ትምህርት ነው። ሌላው እንግዲህ በሮሜ መጽሐፍ ምዕራፍ 5 ቁጥር 6 ጀምሮ የእግዚአብሔር ቃል ሌላ የኢየሱስ ክርስቶስ ሞት ወይም የኢየሱስ ስቅለት ሊገልጥልን፣ ሊያስረዳን፣ ሊያሳየን ያለውን ትልቅ ጉዳይ ይገልጥልናል። እንዲህ ይላል፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና፣ እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። ክብር ለእግዚአብሔር ይሁን። በዋናነት እንግዲህ ምናልባት በዚህ ዘመን የብዙ ሰዎች ጥያቄ የሚሆነው እግዚአብሔር ስለ እነርሱ ያላቸውን ስሜት ወይንም ደግሞ እግዚአብሔር ለሰው ልጆች ምን አይነት ልብ፣ ምን አይነት ሀሳብ እንዳለው ያለማወቅ ጉዳይና ያንን እንዴት ይሆን የሚል ሀሳብ ነው።
እና እግዚአብሔር ለሰው ልጆች ሁሉ ያለውን ሐሳብ ወይንም ደግሞ እግዚአብሔር የሰው ልጆችን የሚመለከት የሚያይበትን መንገድ ወይንም ለሰው ልጆች ያለውን ልብ እግዚአብሔር የገለጠው በክርስቶስ ኢየሱስ ሞት በኩል ነው። ይህም እግዚአብሔር የሰው ልጆችን ሁሉ እንደሚያፈቅር እናም እግዚአብሔር ለሰው ልጆች ሁሉ ያለው ሐሳቡ መውደዱና ፍቅሩ እንደሆነ እንረዳለን። ይሄ በጣም ትልቅ ነገር ነው። ምናልባት ሰዎች በአንደበት በንግግር ፍቅራቸውን ለሌሎች ያላቸውን ልብና ሐሳብ ይገልጣሉ። የዚህ መጽሐፍ ሐሳብ ያንን ነው። ምናልባት ለጻድቅ ሰው የሚሞት ለቸር ሰው የሚሞት በጭንቅ ይገኝ ይሆናል። ተፈልጎ እንኳን ሊሞት የሚችል ሰው የሚገኘው ለጻድቅ ሰው የሚሞት ሰው ነው። ነገር ግን ኃጢአተኛ ለሆነ በደለኛ ለሆነ ሰው እግዚአብሔር የራሱን ሐሳብና የራሱን ፍቅር ወይም መውደዱን ከዘላለም የነበረውን ሐሳቡን ያሳየው ልጁን ኢየሱስ ክርስቶስን ስለ ኃጢአታችን እንዲሰዋ በመስቀል ላይ በሞት እንዲቀጣ በመተው ነው። ይሄ የሚደንቅ ነገር ነው። ዛሬም እዚህ ስንሰበሰብና ስንወያይ ምናልባት አድማጮቻችንም ተመልካቾቻችንም ይህንን የእግዚአብሔርን ፍቅር እንዲረዱ እንዲያውቁ እና እግዚአብሔር ለእነርሱ ያለው የልቡ ሐሳብና ፍቃድ እነርሱን እንደሚወድ እንዲያውቁ የልባችን ጥማትና መቃተት ነው። እግዚአብሔር ሰዎችን ሁሉ ይወዳል። በቃል አይደለም ይህንን የተናገረው፣ ወይ ደግሞ ልዩ ልዩ ነገሮች አሉ። ስለ እግዚአብሔር ስናስብ የሰማይ መፈጠር የምድር መፈጠር እግዚአብሔር ለእያንዳንዳችን በየቀኑ የሚያበዛልን ቸርነቱ በህይወት መቆየታችን ራሱ እግዚአብሔርን ለሰው ልጆች ያለውን ፍቅሩን ቸርነቱን ያስረዳል። ግን እግዚአብሔርን በከፍተኛ ሁኔታ እግዚአብሔር ራሱ እንድንረዳው የሚፈልገው ልጁን ኢየሱስ ክርስቶስን የሰጠበትን ምክንያት እንድናውቅ ነው። ያ የእግዚአብሔርን ልብ ልክ እግዚአብሔርን ፍቅር ልክ የሚያስረዳ የሚያሳይ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ሲሞት እግዚአብሔር ምን ያክል እንደሚወደን ተገልጧል። ኢየሱስ ክርስቶስ ስለ ኃጢአታችን ተላልፎ በእንጨት መስቀል ላይ ነፍሱን ሲሰጥ እግዚአብሔር ለሰው ልጆች ሁሉ ያለው የልቡ ሐሳብ መውደዱ እንደሆነ ያሳያል። ምክንያቱም ይህንን ለምንድን ነው የምናነሳው? እኛ ኃጢአተኞች ነን፣ መወደድ የማይገባንን እኛ ከእግዚአብሔር መንግስት አምፀን ይራቅንን ደግሞ በኑሯችን ሁሉ የሚገለጠው ባህሪያችንና የኑሮ ዘይቤያችን በጠቅላላ እግዚአብሔርን አለመውደዳችንና አለመፈለጋችንን ያሳያል። ግን እግዚአብሔር አልፎ መጥቶም ይወደናል። ይሄን እንዴት ልናውቅ እንችላለን ካልን ኢየሱስ ክርስቶስ ስለኛ ሙቷል። ምናልባት አሁንም ደግመን መናገር እንፈልጋለን። እግዚአብሔር ለእናንተ ያለው ሐሳቡ ለእናንተ ያለው የልቡ መሻት እናንተን የእርሱ ማድረግ ነው፣ እናንተን ማዳን ነው። ይህንን ደግሞ እግዚአብሔር በልዩ ልዩ አይነት መንገድ አይደለም የገለጠው፣ በምድራዊ በረከቶችም አይደለም። ልዩ ልዩ የምናነሳቸውንም ጉዳዮች አንስተን የእግዚአብሔርን ፍቅር እንድንረዳ ብንፈልግ እንኳን አንችልም። ይህንን ግን ዛሬ እንድናስብ ጌታ እንዲረዳንም ጭምር የልባችን መሻት ነው። እግዚአብሔር እኛን መውደዱ በክርስቶስ ኢየሱስ ሞት በደንብ ተገልጧል፣ ታይቷል ማለት እንችላለን። እግዚአብሔር አባታችን የተባረከ ይሁን። የኢየሱስ ሞት እንግዲህ በተለያየ አቅጣጫ ልናየውና ደግሞ ብዙ ልንረዳው የምንችል የእግዚአብሔር መገለጥ ነው እና እሱ ውስጥ ያለውን ምስጢር ሁልጊዜ ልንረዳ እና ወደዛ ልንቀርብ ነው የሚገባው። በተለይ በጣም አሁን ያነሳው እንደገና ያስረዳናል የሚለው ነገር አለ። ሞቱ የሆነ የሚያስረዳው ነገር አለ። በታሪክ ውስጥ ክርስቶስ በጴንጤናዊ በጲላጦስ ዘመን እንዴት ተይዞ ንጹሕ ሰው ታልፎ እንደተሰጠና ተሰቃይቶ እንደሞተ በታሪክ ተቀምጧል። ይሄንን በየትኛውም ሃይማኖታዊ ትምህርት ውስጥ ልናገኝ እንችላለን። በታሪክ በታሪክ ሰነዶችም ላይ አለ የክርስቶስ እንደዛ በመስቀል ላይ መሞቱ ማለት ነው። ግን ያንን በዛ ውስጥ እግዚአብሔር እንድንረዳ የሚፈልገው ነገር ምንድን ነው የሚለውን በጣም ይሄ ክፍል በጣም ነው የሚናገረው ማለት ነው። ማለት ያስረዳናል የሚለው ነገር አለ። ይሄ የእግዚአብሔርን ፍቅር ነው የሚያስረዳው የሚል ነው እና በተለይ እግዚአብሔር አይወደኝም በሚል ጨለማ ውስጥ ያለ ወይንም ደግሞ እንደዛ ባለ የጠላት ክስ የዲያብሎስ ክስ ውስጥ ያለ ሰው በዚህ ቃል ዛሬ አርነት መውጣት ይችላል ማለት ነው። እግዚአብሔር ይወድሃል፣ እግዚአብሔር ይወድሻል። በምን ማስረጃ ልናውቅ እንችላለን? ልጁን በመስቀል እንዲሞት አድርጎታል። የኢየሱስ መስቀል የሚያስረዳው የእግዚአብሔርን ፍቅር ነው እና እኛ እግዚአብሔር እኮ እንዴት አድርጎ እንደወደደን ዛሬ ገብቶን ነው እንደዚህ በደስታ በፊቱ ያለ ነው
እና ይሄ ሁሉ ጊዜ አመራችን ላይ ልባችን ላይ ባመት አንድ ቀን አይደለም ቀን በቀን መስቀሉን ልናይ ቀን በቀን ሞቱን ልናስብ ይገባል። እሱ ነው የእግዚአብሔርን ፍቅር የተረዳንበት ትልቁ የእግዚአብሔር ሥራ ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርክ። እና ከዚሁ ጋር ተያይዞስ እንደገና ደግሞ ሌላም ሐሳብ እዚህ ውስጥ አንስተን ማየት እንችላለን። በዋናነት ምንድነው ልክ ወንድማችን አዲስ እንዳለው ኢየሱስ ክርስቶስ ለመሞቱና ከዛ ጋር ተያይዞ ያለው ታሪካዊ ሁኔታ በሁሉም ዘንድ ይታወቃል። ነገር ግን ኢየሱስ ክርስቶስ በመሞቱ ለዓለም ሕዝብ ምንድነው ጥቅሙ ለኛ ያለው ጥቅም ምንድነው የሚለውን ለማየት ያክል ነው። ወንድሞቼ እንዳነሱት እኔም አንድ ነጥብ ከሐዋርያው ጳውሎስ መልእክት ወደ ቆላሲስ ሰዎች ምዕራፍ 1 ከቁጥር 13 እስከ 14 ባለው ሐሳብ ላይ እንደዚህ ይላል፣ እርሱ ከጨለማ ስልጣን አዳነን ቤዛነቱንም እርሱም የኃጢያት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። በፊት ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት በዓለም ያለው ህዝብ ሁሉ የሚኖረው በጨለማ አገዛዝ ውስጥ በጨለማውን ላይ ባለው ንጉስ የዚህ ዓለም የጨለማ ንጉስ በተባለው ዳቢሎስ ሁሉ የዚህን ዓለም ህዝብ ሲገዛ እንደፈለገው ሲያደርግ እንደነበረ በመጽሐፍ ቅዱስ ተጽፏል። እንደውም ኢሳይያስ ጽድቃችን የመርገም ጨርቅ ሆኖ እንደተቆጠረ ጽፎልናል። ያ ማለት ምንድነው? የሰው የትኛው መልካም ነገር ቢሆን በእግዚአብሔር ፊት ኃጢያት ነው፣ በእግዚአብሔር ፊት በደል ነው፣ የእግዚአብሔርን ቁጣ የሚያነሳሳ ነው። እና ማንም በዚህ ዓለም ላይ የሚኖር ሰው በእግዚአብሔር ፊት ብቁ የመሆንና የእግዚአብሔርን ደስ ሊያሰኝ አልቻለም ነበር። እና የዚህ ዓለም ገዢ የተባለው ዳቢሎስ በዓለም የምንገኘውን የሰው ልጅን ዘር ሁሉ የዓለምንም ልዩነት ይገዛ ነበር ማለት ነው። የሱ ቁጣ በዚህ ዓለም ባለ በሰው ልጆች ላይ ነበር። ኢየሱስ ክርስቶስ ቀድሞ ወንድሜ እንዳለው እግዚአብሔር ስለወደደ እግዚአብሔር በምሕረቱ ባለጠጋ ስለሆነ እኛን ሊያድነን ወደዚህ ዓለም መጥቷል፣ በስጋ ተወልዷል። ኢየሱስ ክርስቶስ ዛሬ ሰሞኑን በምናከብሮ በዚህ በመስቀል ላይ በመሞቱ አንዱ ለኛ ያገኘነው ጥቅም ምንድነው? ይሄንን በጨለማው ላይ ንጉስ የነበረውን የቁጣ ልጅ የተባለውን ይሄንን ዳቢሎስን ከኛ ከሰው ልጅ አገዛዝ ላይ ዞር እንዲል እንዲወገድ አድርጎናል። ከሱ ስልጣን እንድንድን አድርጎናል ማለት ነው። ለሱ ባሪያዎች የነበርን ለሱ የቁጣ ልጆች የነበርን ለዚህ ዓለም ተስማሚ የሆነውን ሐሳብ የምናደርግ የነበርነውን እኛን ኢየሱስ ክርስቶስ በመሞቱ ምክንያት ከዚህ ከጠላት አገዛዝ እንድንድን አድርጎናል ማለት ነው። በዛውም የእግዚአብሔር ቃል እዛው ቅድም ባነበብኩት ክፍል ላይ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እና አሁን ሁሉ ኢየሱስ ክርስቶስ እንደሞተ የምታምኑ ሁላችሁ ኢየሱስ ክርስቶስ በመሞቱ ምክንያት ከጨለማ አገዛዝ ከጨለማ ስልጣን ድናችኋል። በሱ ኢየሱስ የሞተው ለኔ ነው፣ እኔ ኃጢያተኛና በደለኛ ነኝ፣ ኢየሱስ ስለኔ ኃጢያት ስለኔ በደል በመስቀል ላይ ተሰቅሏል የምትሉና አሁን በኢየሱስ ክርስቶስ የምታምኑ ሁላችሁ ከዚህ ዓለም ከሆነው ገዢ ከጠላት ከዳቢሎስ ቁጣ ከሱ ኃይል ድናችኋል ማለት ነው። እሱ ብቻ ሳይሆን የሱን መንግስት በለቀቃችሁባት በዛችሁ ቅስፈት ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ መንግስት ገብታችኋል ማለት ነው። እና የእግዚአብሔር መንግስት ደግሞ ከዚህ ተቃራኒ ነው ማለት ነው። ብርሃን የሞላበት የምንናፍቀው የምትመጣዋን የእግዚአብሔርን መንግስት ወደዛ ውስጥ ለመግባት አሁን በዚህ በጌታ በኢየሱስ ክርስቶስ ሞት የምናምን ሁላችን በዚህ ምድር ላይ ባለው የኢየሱስ ክርስቶስ መንግስት ውስጥ እንገባለን ማለት ነው። በእርግጠኝነት ብርሃን በሞላው በጌታ መንግስት ውስጥ ያለውን በረከት ሁሉ በኢየሱስ ክርስቶስ ሞቱ ምክንያት ተካፋዮች እንሆናለን ማለት ነው። ይህንን ፕሮግራም የምትሰሙ ሁላችሁም ከኢየሱስ ክርስቶስ ውጪ ከጠላት አገዛዝ ሊያድናችሁ ከጠላት አገዛዝ ነጻ ሊያወጣችሁ ከዚህ ዓለም ከሆነው እስራት ሊፈታችሁ የሚችል ማንም የለም። እግዚአብሔር ሌላ መፍትሄ ለዚህ አላከም። የላከው አንድያ ልጁን ኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ ብናምን አንዱ የምናገኘው ጥቅም ምንድነው? ከዚህ ዓለም ከሆነው የጠላት አገዛዝ እንድናለን፣ ነጻ እንወጣለን። ነጻ በወጣንባት በዛችሁ ቅስፈት ደግሞ ወደ ፍቅሩ ልጅ መንግስት ወደ እግዚአብሔር መንግስት እንገባለን። የእግዚአብሔር ልጆች የእግዚአብሔር ቤተሰቦች እንሆናለን ማለት ነው። እሺ፣ እግዚአብሔር የተባረከ ይሁን። እንግዲህ ብዙ ትርጉም ያለው ብንረዳው
በተጠጋ ነው መጠን ይበልጥ ያወቅ ነው በቀረብ ነው መጠን ይበልጥ የተለቀብንም ይሄድ የእግዚአብሔር ዘላለማዊ ሐሳብ ነው የክርስቶስ ሞት የክርስቶስ መስቀል እዛ ውስጥ ነው የኛ መዳን የኛ ነጻ መውጣት ያለው እንግዲህ ኃጢያተኛ በተባለ ሁሉ ላይ ዲያብሎስ ምን ያክል ስልጣን እንዳለው ሰይጣን ምን ያክል ስልጣን እንዳለው እናቃለን የዚህ የጨለማ ዓለም ገዢ ምን ያክል አቅም እንዳለው እናውቃለን ዛሬም እንኳን በማያምኑት ላይ ምን ያክል ሰልጥኖ ሰዎችን ከእግዚአብሔር ፈቃድ ውጪ በእግዚአብሔር ላይ እንዲያምጹ በማነሳሳት ፈቃዱን በማያምኑት ሁሉ ላይ በማድረግ እንዴት እየሰራ እንዳለ እንዴት በዓለማችን ሁሉ በሰው ልጆች ታሪክ ውስጥ የጨለማው ስልጣን ምን ያክል አቅምና ኃይል አግኝቶ እየሰራ እንዳለ እናውቃለን ጥፋት እንዴት እያደረሰ እንዳለ እናውቃለን ዛሬም እንኳን ሰዎች በመገዳደል እርስ በርስ በመጠፋፋት በትልልቅ አመጽ ውስጥ ሰዎች ታስረው እንዳሉ እናያለን ያንን ባህልም ሃይማኖትም ሰዎችን ከዛ ሊያድናቸው አልቻለም እና ግን በመስቀል ላይ የሞተው የእግዚአብሔር ልጅ ኢየሱስ ያ የሰራው የቤዛነት ሥራ እኛን እንዴት ከጨለማ ስልጣን እንዳዳነ ቅዱሳት መጻሕፍት ምስክሮች ናቸውና ማንንም ሰው ከጨለማ አገዛዝ ነጻ መውጣት ከፈለገ መምጣት ያለበት ገና ሚሰራለት አይደለም ተሰርቶ ያለቀለት ተጠናቆ ያለቀለት እግዚአብሔር ለኛ የሰጠው ከእግዚአብሔር ዘንድ የተለቀቀልን ይሄ በጣም ትልቅ ጸጋ አለ ማለት ነው። ማንንም ወደ ኢየሱስ ቢመጣ ከጨለማ አገዛዝ ነጻ ይወጣል፣ ከአጋንንት አገዛዝ ነጻ ይወጣል፣ ከክፉ ኃይላት ተጽዕኖ ነጻ ይወጣል ማለት ነው። ኢየሱስ ክርስቶስ በርግጥም በሞቱ የሰይጣንን መንግስት ድል አድርጓል። ኢየሱስ ድል ነሺ ነው። ያውም ሰይጣንን ያሸነፈው በሞቱ ነው። በሞቱ ነው በሞት ላይ ስልጣን ያለውን ድል ያደረገው ማለት ነው። ይሄ በጣም ለኛ ትልቅ የምስራች ነው። ይሄን መልእክት ለምትሰሙም ትልቅ የምስራች ነው። ዛሬም የኢየሱስ ክርስቶስን ሞት ህያው አድርገን የምናወራው ከዚህ የተነሳ ነው። ሌላው አንድ ማነሳው ከዚህ ከጴጥሮስ መልእክት ምዕራፍ 2 ላይ ከቁጥር 21 ጀምሮ በጣም በየዕለት ተዕለት ባለ ኑሯችን ውስጥ የኢየሱስ ሞት እንዴት ባለ ሁኔታ ልንተገብረውና ልንኖረው እንደሚገባ ሐዋርያው ጴጥሮስ ያስተማረውን አንድ ክፍል ነው የምናየው። እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ጀምሮ እስከ መጨረሻ ያለው የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌውን ትቶላችሁ ስለናንተ መከራ ተቀብሏልና እርሱ ኃጢአት አላደረገም ተንኮልም በአፉ አልተገኘበትም ሲሰድቡት መልሶ አልተሳደበም መከራን ሲቀበል አልዛተም ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ በመገረፉ ቁስል ተፈወሳችሁ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል ክብር ለጌታ ይሁን ይሄ በጣም የሚገርም ክፍል ነው መጽሐፍ ቅዱስ ላይ የኢየሱስን ሞት ታሪካዊ አድርገን በአመት አንድ ቀን እምናስበው ክስተት አይደለም አመታዊ ክብረ በዓል እንዴት ልናረጋው እንችላለን የኢየሱስ ሞት እኮ ቀን በቀን ባለ ህይወታችን ውስጥ ልንኖረው የሚገባ ትርጉም ያለው ነው ይሄን ክፍል ሐዋርያው የሚናገረው ስለ ባሪያዎችና ስለ ሎሌዎች ነው ስለሚሰደዱ ሰዎችና ስለሚያሳድዷቸው ነገስታት ነው ይሄን የሚናገረውና ምሳሌውን መስቀሉን እዩ ሞቱን እዩ ተዛ ጋር ምንድነው የተከናወነው ኢየሱስ እኮ ፍለጋውን እንድትከተሉ ስለናንተ ምሳሌውን ትቶላችሁ ሄዷል እርሱ እኮ ኃጢያት አላደረገም ነውር አልተገኘበትም ተንኮል አልተገኘበትም የሞተው ንጹህ ነው የተሰቀለው በኃጢያቱ ምክንያት አይደለም ታዲያ በጽድቅ ለሚፈርደው ራሱን አሳልፎ በመስጠት ስለናንተ ይሄንን መንገድ ሄዷል እና እዩት ሚለው ሰዎች ሁሉ ጌታ ኢየሱስ ክርስቶስን ሞቱን ሁልጊዜ እንዲያዩት ነው ይሄንን መከራ የሚያስተምረው ማለት ነው በተለይ መልካምን አድርጎ መከራ ከመቀበል ጋራ በተያያዘ መልካምን ሰርቶ ከሰዎች ክፉ ብድራትን ከመቀበል ጋር በተያያዘ ሰዎች ሊያጉረመርሙና በየትኛውም አይነት መንገድ ሊማረሩ አይገባም ይሄ እኮ የተጠራንለት አላማ ነው ክርስቶስ እኮ በዚህ መንገድ ሄደው እንድንከተለው ነው የሚል ትምህርት አለው እዚህ ውስጥ ማለት ነው እና እዛ ጋር በተለይ እርሱ ኃጢያትን አላደረገም ብሎ የኢየሱስ ሞትን ትርጉም በሌላ መንገድ እንድንረዳው ሲያደርግ ለኃጢያት ሞተን ለጽድቅ እንድንኖር ሚል ትምርት አለው ኢየሱስ የሞተው እኛ ዳንን የምንል የክርስቶስ ሞት የኛ ህይወት ነው የምንል
ክርስቶስ ሞቶልኛል ብለን እናምንኛ ከዚህ በኋላ በኃጢያት መኖር እንድናቆም ነው ኢየሱስ ስለ ኃጢያታችን የሞተው። የኢየሱስ ሞት አመታዊ ክብረ በዓል ካደረግነው ይሄንን ትልቅ ዑነት እንዘለዋለን። ቀን በቀን ግን መስቀሉን እናይከው ሆነ ክርስቶስ እኮ ለኔ ኃጢያት ነው በመስቀል የሞተው ካልን አሃ ታዲያ ለኔ እኔ ለምን ነው በኃጢያት ምኖረው? ፈጥኖ ከዛ የሚያወጣኝ ኃይል ከመስቀሉ አገኛለሁ። ፈጥኖ በኃጢያት እንዳልኖር በኃጢያት ጸንቼ እንዳልመላለስ የሚያደርግ ኃይል ከመስቀሉ አገኛለሁ፣ ከሞቱ አገኛለሁ። ሞቱ ለኃጢያቴ ነው። ለኃጢያቴ ከሞተ እኔ ለምን ነው በኃጢያት ምኖረው? ለኃጢያቴ እኮ ነው የሞተው። ይሄንን በልቤ ውስጥ የሚያትም በመንፈሳችን ላይ የሚያትም እውነት አለው የኢየሱስ ሞት ማለት ነው። በየቀኑ አማኞች ሁሉ አይኖቻችን ተገልጠው ልንመለከተው የሚገባ የክርስቶስን መስቀልና ሞቱን ነው። እሱ ውስጥ ህይወታችን አለ ማለት ነው። ጌታ ይባረክ። ለኃጢያት ሞተን ለጽድቅ እንድንኖር ክርስቶስ ለኃጢያታችን በመስቀል ላይ ሞቷል። ኃጢያታችንን በመስቀል ላይ በእንጨት መስቀል ላይ ኃጢያታችንን ተሸክሞ ስለኛ ኃጢያት ሞቷል። ስለ ኃጢያቱ አይደለም፣ ስለ ኃጢያታችን ነው የሞተው። በደል አድርጎ አይደለም፣ ስለ በደላችን ነው የሞተው። ሞቶ ነው የዳን ነው። በመገረፉ ቁስል ነው የተፈወስ ነው። ስለዚህ እኛ በኃጢያት ጸንተን የመኖር በኃጢያት ከምንለማመድበትና ጸንተን ከምንኖርበት ህይወት ነጥቆ የሚያወጣንና በጽድቅ የሚያኖረን የክርስቶስን ሞት ዘወትር የምናስብ በመንፈስ የምናይ ከሆነ ነው። ወደ ህይወታችን ክርስቶስ ስለ ኃጢያታችን የሞተው ክርስቶስ በህይወታችን ላይ እንዲነግስ በልባችን ላይ የሾምነው እንደሆነ ብቻ ነው ይሄንን ህይወት በዘመናችንና በህይወታችን የምንለማመደው። ክብር ለጌታ ይሁን። ይሄ አንዱ ትልቁ በሞቱ የምናገኘው ጥቅም ነው። እንግዲህ እነዚህ ያነሳናቸውን የቅዱሳት መጻሕፍት ክፍሎች ተመልካቾቻችን ድጋሚ እንድታዩዋቸው በእግዚአብሔር ፍቅር እንጋብዛቸዋለን። እስኪ የመጨረሻ ሁለት ሐሳቦች አንስተን የዛሬው ውይይታችንን ብናጠቃልል መልካም ነው። እንግዲህ የኢየሱስ ክርስቶስን ሞት ወይንም ደግሞ በእንጨት መስቀል ላይ ስለ ሰው ልጆች ሁሉ የከፈለውን ዋጋ ብናወራ አያልቅም። የክርስቶስ ኢየሱስ መስዋዕትነት ብዙ ነው፣ የሚያልቅ አይደለም ማለት ነው። እግዚአብሔር የዘላለም ሐሳቡን ምክሩን ፍቃዱን ሁሉ የገለጠበት ድንቅ ስፍራ ነው ያ የጌታ የኢየሱስ ክርስቶስ መስቀል ማለት ነው። ምናልባት አሁን እኛ ራሱ እያነሳ ነው እንዴት ለኛ ህይወትን እየሰጠ እንዳለ እያደሰን እንዳለ እንደገና ሌላ መረዳት እንደገና በሌላ መንገድ እግዚአብሔርን ማወቅ እንዴት እየጨመረልን እንዳለ ማስተዋል ይቻላል። ብዙ ማለት ይቻላል ቅዱሳት መጻሕፍት ማዕከላቸው የኢየሱስ ክርስቶስ መስቀል ስለሆነ ማለት ነው። አንድ ሐሳብ ግን ከዚህ ጋር በተያያዘ ልጨምር ወደድኩኝ። ከዕብራውያን መጽሐፍ የዕብራውያን መጽሐፍ ቅድም ወንድማችን አቤኒ ማንስቶት እንደነበረው ኢየሱስ ክርስቶስ በቂ መስዋዕት፣ በቂ ሊቀ ካህናት፣ በእግዚአብሔርና በሰው ልጆች መካከል ሊመጣ የሚፈለገውን ውጤት ሊያመጣ የሚችል በቂ የሆነ መልእክተኛና መገለጥ እንደሆነ የሚናገር መጽሐፍ ነው እና ደጋግሞ ሰዎችን እንደውም ወደ ክርስቶስ ኢየሱስ መስዋዕታዊ ሞትና እሱ ወደ ሰራው ከዚያም ወደ ተገኘው ጥቅም ይመራል። አንደኛው እንዲህ ይላል ምዕራፍ 2 ቁጥር 14 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው በህይወታቸውም ሁሉ ስለሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ይህንን የክርስቶስ ኢየሱስን መስዋዕታዊ ሞት ወይም በመስቀል ላይ የሰራውን የቤዛነት ስራ ምናልባት ከዚህ እንግዳ ለሆናችሁ ከዚህ ሩቅ ለሆናችሁ ሰዎች የጌታ የኢየሱስ ሞት አንድ ያመጣው ውጤት አለ። ቅድምም ስታነሳው ነበረ በሞት ላይ ስልጣን ያለ ወይንም ደግሞ በሞት ሰዎችን ሁሉ የሚገዛ ሞትን በመጠቀም ወይንም ደግሞ ከኃጢአት የተነሳ በሰዎች ላይ ያለውን ሞት ያንን መንገድ በማድረግ የሰው ልጆችን ሁሉ የራሱ ያደረገ አንድ ኃይል አለ። ወንድማችንም ጌች ቅድም በቆላሲስ መጽሐፍ ላይ ያነሳው ያ የጠላት ስልጣን ወይንም ደግሞ የሰይጣን በዚህ ዓለም ላይ ያንን አይነት ግዛት መፍጠር መቻሉ በዚህ ምክንያት ነው። ኃጢአተኞች ነን የሰው ልጆች በጠቅላላ። ከዚህ የተነሳ ለዲያብሎስ ድል ፈንታ ሆኖለታል ማለት ነው። እና ኢየሱስ ክርስቶስ ግን ሲገለጥና ስለ ሰው ልጆች ሁሉ ኃጢአት ቤዛ ሊሆን ማስተሰሪያ ሊሆን በእንጨት መስቀል ላይ ሲሰቀል ይሄንን ኃይሉን ነው የሻረው፣ ይሄንን ስልጣኑን ነው የሻረው። አሁን የሞት ፍርሃት ወይንም ደግሞ በሞት በኩል
ይመጣብኛል ብለን ምናስበው ጫለማና የዘላለም ኩነኔ በእኛ ላይ ሊሰለጥን አይችልም። ይሄ ግን የሚሆነው በግልጽ መንገድ መጽሐፍ ቅዱስ እንደሚናገረው በሞተው ጌታ በኢየሱስ ክርስቶስ ስናምን ነው። ይሄንን ዛሬም ደግመን ደጋግመን መግለጥ እንፈልጋለን። የክርስቶስ ኢየሱስ ሞት በጣም ልንረዳው የሚያስፈልገው ነገር ሲባልም እንደነበረው አመታዊ ክብረ በዓል አይደለም፣ ወይንም ደግሞ እግዚአብሔር በእውነት አይነት መንገድ አስበነው እንድንዘምረውም አይደለም። እውነታው የመጀመሪያው ነገር በህይወታችን ላይ አንድ ስራ መስራት አለበት። እግዚአብሔር በክርስቶስ ኢየሱስ መስቀልና ሞት በኩል የገለጠውን ኃይሉን መለማመድ አለብን። ዛሬ ለሚመለከቱንም ሰዎች ማስተላለፍ የምንፈልገው ይሄ ነው። የሞት ፍርሃት ያለባችሁ ሰዎች ወይንም ደግሞ ከሞትኩ በኋላ የት ይሆን መድረሻዬ፣ የት ይሆን መግቢያዬ የምንል ሰዎች በመዝሙርም በልዩ ልዩ ነገርም የሚስተጋባው የምንሰማው እንደዚህ አይነት የበዛ ድምጽ አለ። ሰዎች ድፍረት የላቸውም። ሰዎች በእግዚአብሔር ፊት ከኃጢአት የተነሳ የዘላለም ህይወት እንደሌላቸው ከእግዚአብሔር ጋር በጤነኛ ህይወት መኖር እንደማይችሉ እያሰቡ ይኖራሉ። ይሄ ደግሞ እውነት ነው። የተከሰተውም በኃጢአት ምክንያት ጠላት በእነርሱ ህይወት ላይ ድል ፈንታ ስላገኘ ነው። ከዚህ ነፃ መውጣት የሚቻለው የሞተውን ኢየሱስ ክርስቶስን በሞቱ በኩል እግዚአብሔር ሊገልጥ የፈለገውን ኃይል ስንለማመድ ብቻ ነው። ምናልባት እናነሳለን ከጌታ ትንሳኤ ጋር በተያያዘ ያንን የህይወት ኃይል ከዚህ ፍርሃት፣ ከዚህ ባርነት፣ ከዚህ መታሰር ነፃ መውጣት የምንችለው በዚህ እግዚአብሔር በክርስቶስ ኢየሱስ በገለጠው ታላቅ የማዳን ስራ በኩል መሆኑን ማስተዋል አለብን። ስለዚህ ማመን አለብን ማለት ነው። በተጨባጭ መንገድ ይህንን የመስቀል ሞት የኢየሱስን ሞት ለእኔ ነው የሆነው፣ እግዚአብሔር በእኔ ኃጢአት ምክንያት ነው ይሄንን ልጁን እስኪሰጥ ድረስ ልጁን እስኪሰዋ ድረስ ይሄንን ሁሉ ሩቅ መንገድ የተጓዘው ብለን ማመን ከቻልን፣ በእርግጥም ይሄ መጽሐፍ ስለ ሰው ልጆች ወይም ነፃ ስለወጡ ሰዎች የሚናገረውን ይህንን የእግዚአብሔር እውነት ተካፋይ መሆን እንችላለን። ክብር ለአምላካችን ይሁን። እግዚአብሔር የተባረከ ይሁን። አሜን። ክርስቶስ ሞቶልኛል፣ ጌታ ሞቶልኛል ማለት ለካ በጣም ቀላል ነገር አይደለም ማለት ነው። ይሄንን እያልን ነው ማለት አሁን እኔን ሊገዛኝ የሚችል ኃይል፣ ባሪያ ሊያረገኝ የሚችል ኃይል የለም። እርሱ እንደዛ እንዳልሆን የሞተልኝ አካል አለ የሚል ነው መልእክቱ ማለት ነው። እና ሰው እንዲህ ያለ ታላቅ ዋጋ ተከፍሎለት ይሄን ሳይሰማ ደግሞ ይሄንንም እየሰማ ለዚህ ድምፅ ጆሮውን ችላ ብሎ በጨለማ ውስጥ መኖርን መምረጡ በጣም የሚያሳዝን ነገር ነው ማለት ነው። እና በተደጋጋሚ የሚታወጀው ወንጌል፣ የምንናገረው የምስራች ቃል ሰዎች ሁሉ ከተያዙበት ጨለማ ወጥተው በብርሃን መንግስት ውስጥ በደስታ ሊያኖራቸው ወደሚችለው ጌታ እንዲመጡና የዚህ የክርስቶስ ሞት ጥቅም ተካፋዮች እንዲሆኑ ይኸው እናውጃለን ማለት ነው የምስራቹን ቃል። ጌታ የተባረከ ይሁን። እስቲ የመጨረሻ ሀሳብ ከሞቱ ጥቅም ጋር በተያያዘ አቤኔ ያንሳና እንጨርሳለን። የመስቀሉ መንገድ የሽንፈት መንገድ ይመስላል ሲታይ። ሁላችን በቤታችን በጣም የምንወደው ከፍ አድርገን የምናስቀምጠው አንድ ጥቅስ አለ፣ የሚመካ በእግዚአብሔር ይመካ የሚልና እንግዲህ ይሄ ጥቅስ የማይወደው ሰው ይኖራል ብዬ አላስብም። ግን ይሄ ጥቅስ ሄዶ የተተከለበት ቦታ የገባበት ቦታ የቱ ጋር ነው ብንል ከመስቀሉ ጋር ተያይዞ ነው የገባው። እና መስቀሉ ትምክህት ነው ማለት ዝም ብሎ የሚመካ በእግዚአብሔር ይመካ የሚለው ፉከራ አይደለም ማለት ነው። እና ብዙ ሰው ይሄንን ጥቅስ የሚያውቀው ከፉከራ ጋር አንመካም በጉልበታችን ምናምን የሚሉ ብዙ ዝማሪዎችን እንደዛ ነው የምናውቀው። እና ከከንቱ የጉልበተኝነት አቅም ጋር ኃይል ካለመጠቀም ከነዚህ አይነት ነገሮች ጋር ነው። ነገር ግን መጽሐፍ ቅዱስ ትምክህት የሚለው ጳውሎስ ገላትያም ላይ ያነሳዋል እና ከመስቀሉ ጋር ራሱን አስሮ ሲያመጣ ምንድን ነው እርሱ የሚለው እግዚአብሔር ይህንን መንገድ የመረጠው የሞኝነት መንገድ ነው፣ እንደውም ምናምንቴ የማይጠቅም አንዳንዴ ጥበበኞች እንኳን የማያስተውሉት እና እግዚአብሔር የዚህን ዓለም ጥበበኞች ሁሉ ለማሳፈር የሄደበት መንገድ እንደሆነ እና ብዙም ተወዳጅ መንገድ እንዳልሆነ ይነግረናል። ራሱ መስቀሉ ኑሮ ይሄ ነው፣ ህይወቱ ይሄ ነው። ዛሬ የምናየው ክርስትና ከዚህ በጣም ሩቅ ነው። ሰው ክርስቲያን ስለሆነ ብልጽግና ይፈልጋል። ብልጽግና በራሱ ክፉ ባይሆንም ግን የተጠራንለት ትልቁ ዓላማ አይደለም፣ ዋናው ዓላማ አይደለም። ኢየሱስ ኑሮ ያለፈው ህይወት እሱ የመስቀል ኑሮ ከተባለ
እኛ ደግሞ ህይወት ለማግኘት ከሱ ጋር ተሰቅለናል ካልን አሁን እንኖር ዘንድ የተነሳ ነው የርሱን መሳይ ህይወት ነው። ያ ህይወት ደግሞ ምንድነው ከተባለ ምን መካበት በእግዚአብሔር ፊት ማናፍርበት ህይወት ነው። እመካበታለሁ አላፍርበትም ምን ነው ህይወት ነው። እሱ ምንድነው ካልን እግዚአብሔር በሰው መንገድ ሳይሆን በራሱ መንገድ የሰራው ስራ ነው። እሱ ምንድነው የስቀት መንገድ ነው የውርደት መንገድ ነው። ሰዎች በማናቸው መንገድ ቢመርጡ ሰው ለማዳን ይሄን መንገድ አይመርጡም። ሰዎች በማናቸው መንገድ ቢመርጡ ሰዎችን ለማዳን በዚህ ጎዳና አይመጡም። እግዚአብሔር ግን ሰው በማይከብርበት መንገድ ራሱን ማክበር ፈለገ። ሰው በማይወደው መንገድ ራሱን መግለጥ ፈለገ። እናም ዛሬ የተናቀው ክርስትና የኮሰሰው መስቀል ያነሰው መስቀል የደበዘዘው መስቀል እቦታው ላይ እንዲመጣ እንፈልጋለን። ይሄ ሁሉ ጥማታችን ይሄ ሁሉ ትጋታችን ምንድነው ስንል ሰው በራሱ እጅ ስራ የሰራው መስቀል ትቶ እግዚአብሔር ጻድቅና ቅዱስ ሎሌ በሆነው በመሲሁ በስቅዩ መሲ በተወዳጁ መሲ በብላቴናው ጻድቅ በርሱ የሰራው መስቀል ሰዎች እንዲያነሱ ሰዎች እንዲያምኑበት ሰዎች እንዲወዱት ሰዎች እንዲመኩበት ነው ምንፈልገው። ይህ መስቀል መመኪያ ነው። ኃጢያተኞች ሁሉ የሚመኩበት የግሪክ ሰዎች ቢሆኑ አይሁድ ቢሆኑ የሚመኩበት መስቀል እርሱ ምንድነው? እግዚአብሔር ሰው በሰራው መንገድ ሳይሆን ራሱ ቅዱስ ብላቴናው ንጹህ መሲ ቅዱሱ ስቁዩ ሎሌ በሰራው በዚያ መንገድ እንዲያምኑ እንዲመጡ ይፈልጋል። እና ዛሬም ክርስትና ትንሽ ነገር ለሆነባችሁ ክርስትና ላነሰባችሁ ዛሬም የእግዚአብሔር ቃል ሕያው ነው የሚሰራ የእግዚአብሔር ቃል የሚያነጻ የሚያጠራ ነውና መንገዱ ይህ ነው የክርስትናው። እና በዚህ መንገድ ከመጣን በእግዚአብሔር ፊት የምንመካበት ደፍረን ቆመን የምንናገርበት ሕያው ነት እንደሆነ መስቀሉን እንዲህ ማንሳት እንችላለን። እግዚአብሔር ጸጋና ሰላም ለሁላችንም ይብዛልን። አሜን። በጣም ጥሩ ጊዜ አሳልፈናል። በርግጥም ይሄ ቃል እንደሚሰራ እናምናለን። የኢየሱስን ሞት መንፈስ ቅዱስ በአለም ሁሉ ይያናኘው ነው። ለሚድኑት የህይወት ሽታ ማለት ይሄ ነው። ለሚጠፉት ደግሞ በርግጥም አሁንም ገዳይ ሽታ ነው የክርስቶስ ሞት። እና በዚህ የህይወት ሽታ ይሄ የህይወት ሽታ ይሸተታችሁ በየትኛውም ስፍራ የምትኖሩ ወገኖቻችን ይሄን መልእክት ያደመጣችሁላችሁም እንደገና እስቲ በመስቀል ላይ የተሰቀለውን የናዝሬቱን ኢየሱስ ክርስቶስን የህይወታችሁ ጌታና መድኃኒት አድርጋችሁ እንድትቀበሉት እንድታምኑበትና እንድትድኑበት ደግሞም እግዚአብሔር ለእናንተ የገለጠውን ታላቅ ፍቅሩን በማየት ከጨለማ ስልጣን ከሞት አገዛዝ ከሞት ፍርሃት ባርነት አርነት በመውጣት በክርስቶስ የተገለጠውን ይሄንን ፍጹም የሆነውን የእግዚአብሔርን ደስታ እንድትለማመዱ እንድትካፈሉ በእግዚአብሔር ፍቅር እንደገና እንጋብዛችኋለን። የክርስቶስ ሞት ባህልና ሃይማኖት አይደለም፣ ታሪክም አይደለም፣ አመታዊ ክብረ በዓልም አይደለም። እርሱ ለሚያምኑት ሁሉ ህይወትን የሚቀይር የእግዚአብሔር ድንቅ ስጦታ ነው። በእርሱ አማካኝነት ከእግዚአብሔር ጋራ መገናኘት አሁንም እንዲበዛላችሁ ጸሎታችን ነው። የእግዚአብሔር ፍቅር የእግዚአብሔር ጸጋ አሁንም ይብዛላችሁ። ስለነበረን ጊዜ ሁሉ ጌታ ለዘላለም የተባረከ ይሁን። አሜን።